በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 61 ለመዘምራን አለቃ ስለ ኦዶምታ የዳዊት መዝሙር። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና። እርሱ መጠጊያዬ ነው፣ እጅግም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረሰም ቅጥር ትገድላላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ ሐሴትም ይወዳሉ። ባፋቸው ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ አልታወክም። መድኃኒቴና ክብሬ በእግዚአብሔር ነው፣ የረድኤቴ አምላክ ተስፋዬ እግዚአብሔር ነው። የሕዝብ ማህበር ሁላችሁ በእርሱ ታመኑ፣ ልባችሁም በፊቱ አፍሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ከንቱ ናቸው፣ የሰው ልጆች ሐሰተኞች ናቸው፣ በሚዛን ይበድላሉ፣ እነርሱስ በፍጹም ከንቱ ናቸው። አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑ። ባለጠግነት ቢበዛ ልባችሁን አይኩራ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው። አቤቱ ምሕረትህ ያንተ ነው፣ አንተ ለእያንዳንዱ እንደ ሥራው ፍዳውን ትሰጠዋለህና። መዝሙር 62 በኤዶምያስ በምድረ በዳ በነበረ ጊዜ የዳዊት መዝሙር። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስህ ውስጥ ተመለከትሁ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተስ እጆቼን አነሳለሁ። ነፍሴ በቅቤና በሰብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በምኝታዬ አስብሃለሁ፣ በማለዳም እናገርሃለሁ። ረዳት ሆነኸኛልና በክንፎችም ጥላ ደስ ይለኛልና። ነፍሴ በኋላ ተከታተለች፣ እኔም ቀኝህ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይገባሉ። ለሰይፍ እጅ አልፈው ይሰጣሉ፣ የቀበሮ እድል ፈንታ ይሆናሉ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል። ሐሰት የሚናገር አፍ ይዘጋልና። መዝሙር 63 ለመዘምራን አለቃ የዳዊት መዝሙር። አቤቱ ወደ አንተ በለመንሁ ጊዜ ጸሎቴን ስማኝ። ከጠላትም ፍርሃት ነፍሴን አድን፣ ከክፉዎች ሸንጎ ከአመፀኞችም ብዛት ሰውረኝ። እንደ ሰይፍ ምላሳቸው አሰሉ፣ መራራ ነገርን ለማድረግ ንጹሕንም በስውር ለመንደፍ። ቀስትን ገተሩ፣ ድንገት ይነድፉታል፣ አይፈርሙም። ለእነርሱ ለራሳቸው ክፉ ነገርን አጸኑ፣ ወጥመድንም ይሰውሩ ዘንድ ተማከሩ። ማን ያየናል ይላሉ፣ አመፃን ፈለጓት፣ ሲፈትኑም አለቁ። የሰው የውስጥ ሀሳቡና ልቡ የጠለቀ ነው። እግዚአብሔር ከፍ ከፍ ይላል፣ የድንገት ፍላጻ ያቆስላቸዋል፣ አንደበታቸውም ያሰናክላቸዋል። የሚያዩዋቸውም ሁሉ ይደነግጣሉ። ሰዎችም ሁሉ ፈሩ፣ የእግዚአብሔርን ስራ ተናገሩ፣ ስራውም አስተዋሉ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸውም የቀና ሁሉ እልል ይላሉ። መዝሙር 64 ለመዘምራን አለቃ የዳዊት የምስጋና መዝሙር። አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም ጸሎት ይቀርባል። ሥጋ ሁሉ ጸሎት ወደምትሰማ ወደ አንተ ይመጣል። የአመፃ ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችህንም ለማሳደር የተቀበልከው ምስጉን ነው። ከቤትህ በረከት እንጠግባለን። ቤተ መቅደስህ ቅዱስ ነው፣ በጽድቅህም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባህር ውስጥ ላሉ ተስፋቸው የሆነ አምላካችንና መድኃኒታችን ሆይ ስማን። በጉልበትህ ተራራዎች አጸናሃቸው፣ በኃይልህም ታጥቀሃል። የባህርን ጥልቀት የሞገድ ጩኸት ታናውጣለህ። ከታምራትህ የተነሳ አሕዛብ ይደነግጣሉ።
በምድር ዳርቻም የሚኖሩ ይፈራሉ። የጠዋትና የማታን መውጫ ደስ ታሰኛቸዋለህ። ምድርን ጎበኘሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛ። የእግዚአብሔር ወንዝ ውሃን የተመላ ነው። ምግባቸውን አዘጋጀ፣ እንዲሁም ታሰናዳለህና ትልማዋንም ታረካለህ፣ ቦይዋንም ታስተካክላለህ፣ በነጠብጣብ ታለሰልሳታለህ፣ ቡቃያዋንም ትባርካለህ። በቸርነት ዓመታት ታቀዳጃለህ፣ ምድረ በዳውንም ሰብን ይጠግባል። የምድረ በዳ ተራራዎች ይረካሉ፣ ኮረብቶችንም በደስታ ይታጠቃሉ። ማሰማሪያዎች መንጋዎች ለበሱ፣ ሸለቆዎችንም በእህል ተሸፈኑ። በደስታ ይጮኻሉ ይዘምራሉ። መዝሙር 65 ለመዘምራን አለቃ የመነሳት የምስጋና መዝሙር። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙ ዘምሩ፣ ለምስጋናውም ክብር ስጡ። እግዚአብሔር እንዲህ በሉት፣ ስራህ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶች ዋሹብህ። በምድር ያሉ ሁሉ ለአንተ ይሰግዳሉ፣ ለአንተም ይዘምራሉ፣ ለስምህም ይዘምራሉ። ኑ የእግዚአብሔርን ሥራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባህርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይልም ለዘላለም ይገዛል። ዓይኖቹን ወደ አሕዛብ ይመለከታሉ፣ አመፀኞችም ራሳቸውን ከፍ ከፍ ያደርጉ። አሕዛብ ሆይ አምላካችንን ባርኩ፣ የምስጋናውንም ድምፅ አሰሙ። ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አይሰጥም። አቤቱ ፈትነኸኛልና፣ ብር እንደሚያነጥርም አንጥረኸናልና። ወደ ወጥመድ አገባኸን፣ በጀርባችን መከራ አኖርህ። በራሳችን ላይ ሰውን አስረገጥኸን። በእሳትና በውሃ መካከል አልፈን ወደ እረፍት አወጣኸን። ከሚቃጠል መስዋዕት ጋር ወደ ቤት እገባለሁ። በመከራዬ ጊዜ በአፌ የተናገርኩትን ከንፈሮች ያሉትን ስለቴን ላንተ እፈጽማለሁ። ከዕጣንና ከወጣጤዎች ጋራ ለሚቃጠል መስዋዕት ፍርዳን አቀርባለሁ። ላሞችና ፍየሎችን እሰዋልሃለሁ። እግዚአብሔር የምትፈሩት ሁሉን ስሙኝ። ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽሁ፣ በአንደበቴም አመሰገንሁት። በልቤስ በደልን አይቼ ቢሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅ ያደመጠ። ጸሎቴን ያልከለከለኝ፣ ምሕረቱም ከኔ ያላረቀ እግዚአብሔር ይመስገን። አሜን። ስብሐት ለአብ ለወልድ ለመንፈስ ቅዱስ ለዓለመ ዓለም አሜን።